የኢትዮጵያ ብሔራዊ ምርጫ ቦርድ በኮቪድ-19 ወረርሽኝ ምክንያት ተራዝሞ የነበረውን 6ኛው ሀገራዊ ምርጫ በ2013 ዓመተ ምህረት ይካሄዳል መባሉን ተከትሎ ጊዜያዊ የምርጫ ሰሌዳውን ይፋ አድርጓል። በዚህ ጊዜያዊ የምርጫ ሰሌዳ ውስጥ ከሚከወኑ የምርጫ ሂደቶች መካከል የወጣላቸውን የጊዜ ሰሌዳ ዋና ዋና ያልናቸውን እንመለከታለን። በቀዳሚነት በዚህ የምርጫ ሂደት ከሚከወኑ ጉዳዮች መካከል አንዱ የምርጫ ክልል ቢሮዎችን የመክፈት ጉዳይ ነው። የምርጫ ክልል ቢሮዎች ከታህሳስ 16 ጀምሮ ተጀምረዋል እስከ ጥር 16 በሁሉም የሀገራችን አካባቢዎች የሚቀጥል ይሆናል ማለት ነው። ሌላው ከየካቲት 8 ጀምሮ የእጩዎች ምዝገባ ይከወናል። ከእጩዎች ምዝገባ ጎን ለጎን እስከ የካቲት 21 የሚቆይ ነው። ከእጩዎች ምዝገባ ጎን ለጎን የምረጡኝ ቅስቀሳም ይካሄዳል። የምረጡኝ ቅስቀሳው የእጩዎች ምዝገባ በሚካሄድበት የጊዜ ሰሌዳ በተመሳሳይ የጊዜ ሰሌዳ ውስጥ የሚከወን ይሁን እንጂ እስከ ግንቦት 26 ተጨማሪ 3 ቀናትን ጨምሮ እስከ ግንቦት 23 ድረስ የምረጡኝ ቅስቀሳው የሚቀጥል ይሆናል ማለት ነው። ሌላው ከየካቲት 22 ጀምሮ የመራጮች ምዝገባ በሁሉም የሀገሪቱ አካባቢዎች ይካሄዳል። አንድ ወር በተሰጠው የመራጮች ምዝገባ ውስጥ ለ30 ቀናት ያክል መራጮች በየምርጫ አካባቢያቸው ለመራጭነት ይመዘገባሉ ማለት ነው። ከዚህ በኋላ የሚቀጥለው የድምጽ መስጫ ወረቀት እጩዎች በድምጽ መስጫ ወረቀት ላይ የሚኖራቸው ቅደም ተከተል በሚወጣላቸው ሎተሪ ወይንም በእጣ በድል መሰረት የሚወሰን ይሆናል። የእጩዎች የድምጽ መስጫ ወረቀት ቅደም ተከተል ሎተሪም ከመጋቢት 19 እስከ 21 ባሉት ተከታታይ ቀናት ውስጥ ይፋ ይደረጋል። ይፋ ከሆነ በኋላ አጠቃላይ የእጩዎች ዝርዝር ከመጋቢት 22 ጀምሮ እስከ 23 ባለው 2 ቀን ውስጥ ይፋ ይደረጋል ማለት ነው። እነዚህ የምርጫ ሂደቶች ከተከወኑ በኋላ ከአዲስ አበባና ከድሬዳዋ ወይንም ከሁለቱ የከተማ አስተዳደሮች ውጪ ባሉት አካባቢዎች ግንቦት 28 ቀን የመራጮች ድምጽ ይሰጣል ማለት ነው። አዲስ አበባና ድሬዳዋ ላይ ይዘገይና በሁሉም የሀገሪቱ አካባቢዎች ድምጽ መስጠት ይጀምራል ማለት ነው። ከዚሁ ጋር ተያይዞ ግንቦት 28 ቀን የሚኖረው ሌላው ጉዳይ የደቡብ ምዕራብ ህዝበ ውሳኔ ድምጽ መስጫ ቀንም ግንቦት 28 በምርጫው ዕለት ጎን ለጎን ይሄዳል ተብሎ ይታሰባል። በሌላ በኩል ሁለቱ ከተማ መስተዳድሮች አዲስ አበባና ድሬዳዋ ምርጫቸውን ሰኔ 5 ቀን እንደሚያደርጉ ኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው ጊዜያዊ የምርጫ ሰሌዳ ያሳያል።